Hordoftoonni sinaaftii bagana gaannoftanii har'a viidiyoo biroodhaan walitti deebineerra የቻናሌ ቤተሰቦች እንኳን በደህና ተመልሰን ተገናኘን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁ ላይክ፣ ሼር ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። ቪዲዮ አራኪስቲ ክሬሚ ቲማቲም ራውጅተሙ ስኒፍ ቀበዴን ኡፌራ ሀለቲ ወጀድኑ ሀለቲ ቆጴስኑ አሱማን ወርዶፋ ኢዛሬ ጀላችሁ የመጣው ቲማቲም ነው። ቲማቲም ክሬም እንዴት አድርገን እንደምንሰራ አሳያችኋለሁ። ተከታተሉት። የሚያስፈልገን ማሽን ነው። ማሽን መፍጫ ማሽን ነው። እንደምታዩት ቲማቲሙን እንደዚህ እናፈጫለን። ቲማቲም ያከነቲ እርጋ ሙርሙርታኒ አከሲኒፍ ዳከሙፍ ሚጀቱቲ ኒዳክቱ ጀቹዳ እንደዚህ ካረገን በኋላ ይሄንን እቃ ያስፈልገናል ማለት ነው። እኛ ምን ፈልገው ጭማቂውን ብቻ ነው። ቲማቲም ጭማቂ ብቻ ነው ምን ፈልገው። akkuma ilaalaa jirtan kana timaatimi erga daagne xumurree booda cimmaqii isaa jalaa baasnaa jechuudha. Kireemii hojjechuuf deemna gatii ta'ee fi cimmaqii isaa nu barbaachisa. ይሄን እንደዚህ ካረገን በኋላ ጭማቂውን ብቻ ነው የሚያስፈልገን። ክሬምና ማስክ እንሰራለን በቀላል መንገድ። አሁን ላይ የሚቀረውን ደግሞ ጭማቂውን እንደዚህ ከወሰድን በኋላ ላይ የሚቀረውን ደግሞ ቲማቲም ለማስክ እንጠቀማለን ማለት ነው። አኩማ ላልተን ከና ገረ ጉባታፉ ጭማቂሳ እርገ ጀላቲ ባስኔ ገረ ጉባታፉሞ ማስኪ fayyadamnachu አኩማ ላልተን ክሬም ሆጀቹፊ አከስቲ ዲስቲ ቁልቁሉ ቆጴፈቶቹ እንደምታዩት ክሬም መስራት ያስፈልገን። አሁን ንጹህ ድስት ማለት ነው። ንጹህ ድስት ያስፈልገናል። ከዛ በቆሎ ዱቄት አንድ ማንኪያ እናደርጋለን። የፈለጋችሁትን ያህል መስራት ትችላላችሁ። ፍሪጅ ውስጥ ስለሚቀመጥ ችግር የለውም። ከሳምንት በላይም ይቆያል። akkuma laltani erga timaatimi ጭማቂ ሳድስቲ ዲጎተን ቦዳ በቆሎ ዳካማ ማንኪያ ሱካራ tokkotti dabaltanii sirriitti waliin maktu jechuudha. akkuma laltan kuno amma kasti xumurameera. ይሄን ይመስላል። በቆሎ ዱቄትና ጭማቂ ቲማቲም ጭማቂ አንድ ላይ አቅለን እሳት ላይ እናረጋለን። ከዛ ቀስ ብለን ያማሰልን እንደዚህ ይሆናል ማለት ነው። እንደምታዩት ልክ እንደ ክሬም ሆኗል። በጣም ቆንጆ ክሬም ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩት። ቤታችን ውስጥ በጣም ጥሩ የሆነ ለፊታችን የሚሆን ክሬም መስራት እንችላለን ማለት ነው። አሁን ፈለጋችሁትን ዘይት ለፊታችሁ የሚመች ዘይት መጠቀም ትችላላችሁ። እኔ አሁን ግሪስሊንም አለኝ፣ ቪታሚን ኢ ኦይልም አለኝ እና ኮኮናት። ከፈለጋችሁ ኦሊቭ ኦይልም ከተመቻችሁ ለፊታችሁ መጠቀም ትችላላችሁ። akkuma laltanii ክሬሚ ከና ዘይቲ እትደበለችሁ ፊታኒ ዘይቲ fuula kodhaaf naata jettan yoo jiraate simbira isa እትደበልቱ jechuudha. timaatimi akkuma beekamu viitaaminota garaagaraatiin kan badhaadheedha. viitaamin E, viitaamin C, viitaamin A fi viitaamin K
dhaanii kan badhaadheedha. Gogaa fuula keenyaaf baay'ee gaarii waan ta'eedha jechuudha. Kanaaf fayyadama. እንደምታዩት ይሄን ይመስላል። ቲማቲም ደግሞ ቪታሚን ኤ፣ ቪታሚን ኬ፣ ቪታሚን ሲ የያዘ ስለሆነ በውስጡ ለቆዳችን በጣም ጥሩ ነው። አሁን ከዚህ በፊትም ሰርቻለሁ፣ በሌላ ቪዲዮ ሰርቻለሁ። እሱንም ከፈለጋችሁ መጠቀም ትችላላችሁ። አሁን ደግሞ ክሬሙ አሪፍ ነው፣ ተጠቀሙት። ቤታችን ውስጥ ሞክሩት። ይሄን እቃ ክዳን ያለው እቃ ካዘጋጃችሁት በኋላ ፍሪጅ ውስጥ ይቆያል ማለት ነው። ከሳምንት በላይም ይቆያል። እስከ ሳምንት ተጠቅማችሁ እናንተ ከተመቻችሁ አዲስም መስራት ይቻላል። ለምን ቀላል በቀላሉ ስለምንሰራ በሳምንት ሰርተን ብንጠቀም አሪፍ ነው። akkuma ilaaltan kana fakkaata qodaa qabu akkasitti qopheeffattanii booda kireemii kana firiijii keessa godhattu jechuudha. Akkasin jalaatiin bannee fi torban tokko fi isin fayyada. Erga torban tokko fayyadamtanii hiriyoo isinii ta'ee yoo jaallattanii firiijii keessa godhattu jechuudha. Yoo jaallattanii kan biraa hojjetattu ammas kan biraa qopheessitu jechuudha. amma isaafi kana timaatimii erga calallee booda isa gubbaarratti hafummoo maaskii isaa hojjetan isiniin jedheera. waan itti dabalattanii yoo kornii floorii itti dabalachuu barbaaddanis yoo daakuu ruuzii itti dabaluu barbaaddanis akkuma fedha keessaniidha jechuudha. አሁን የምንሰራው ማስክ ነው። ላው ላይ የሚቀረውን ቲማቲም ጭማቂ ከወሰድን በኋላ ላው ላይ የሚቀረውን ደግሞ ማስክ እንሰራለን ማለት ነው። ከፈለጋችሁ ኮርን ፍሎሪም ጨምራችሁ መስራት ትችላላችሁ። እኔ ግን ሩዝ ዱቄት ነው የጨመርኩት። ይሄን ይመስላል። ማስኩንና ክሬሙን እንደዚህ አዘጋጅቻለሁ። በጣም ጥሩ ነው። እኔ ተመችቶኛል። እናንተም ሞክሩና ተጠቀሙት። ይሄን ክሬም ቤታችሁ ውስጥ የምትሆኑ ጊዜ መቀባት ይቻላል ወይ ደግሞ ከመኝታ በፊትም ተቀብታችሁ ማደርም ይቻላል። በጣም ጥሩ ነው። ምንም እንትን የለም። በቃ ቀላል ነው። ልክ እንደ ክሬም ነው የምንቀባው። አሁን ማስኩን እንደዚህ ነው የምንቀባው። ከተቀባን በኋላ መሳጅ እናደርጋለን ማለት ነው። አክስቴር ገዲበታኒ ቦዳ ማሳጂ ጎቶች ለሁለኪ ሰነረቲ የሮሙ ሙርታዬ ፊ እርጋ ከስቲ ማሳጂ ጎታኒ ቦዳ ሁለኪ ሰን እንቁልቁሌሲቱ ጀቹዳ እንደምታዩት ማሳጅ ካረጋችሁት በኋላ ፊታችን እናጸዳዋለን። ከዛ በኋላ ክሬም ነው የምንጠቀመው። እንዳያችሁት ይሄ ክሬሙን ነው። ይሄን ይመስላል። ለከመላልታኒ ክሬሚ ከና ፉለ ቁልቁሉ ረቲ ከን ዲበተኒ ኖርማሊ አኩማ ክሬሚት ዲበቱ ጀቹዳ ነከሲት እርገ ዲበተን ቦዳ ኦፍቲ ሱኩምተኒ amma ከለሪን ሳራበዱት ጀቹዳ ክሬሙን ይሄን ይመስላል። እንደዚህ ከተቀባችሁት በኋላ ከለሩ እስከሚጠፋ ድረስ ፊታችሁ ላይ ማሳጅ ታረጋላችሁ። ከለሩ እስኪጠፋ ድረስ ነው ማሳጅ የምታረጉት። እንደምታዩት ነው።
በጣም ቆንጆ የሆነ ክሬም ነው ተጠቀሙት ለፊታችሁ ለቆዳችን በጣም ጥሩ የሆነ ነገር ነው ቲማቲም ኮርን ፍሎርም እንደዛው ነው አብራችሁን ስለቆያችሁ እናመሰግናለሁ